አምላክ በሚሆን በአቦልድ በመንፈስ ቅዱስ ስም ሰላም ላችኋለሁ ተወዳችሁ በክርስቶስ ቤተሰቦቼ የክሪዛን ቤተሰቦች ሁላችሁ እንደምን አላችሁ ሁሉን የሚችል አምላክ መድኃኒት ከሰማያት የወረደ በከድንግል የተወለደ እዳችንን ተሸክሞ ወደ መስቀል ሄደ በሞት እጅ ነበርኛን በደሙ ገስቶ የተከፈለለት ዝብ ያረገን ጌታችን ምሕረታችን ኢየሱስ ክርስቶስ ካብና ከመንፈስ ቅዱስ ጋር የተመሰገነ ይሁን እናንተስ እንደቆያችሁ እንግዲህ የገሪዛንን ቻናል ሰብስክራይብ በማድረግ ቤተሰብ መሆንን አትርሱ። በተጨማሪ ደግሞ የአጭር ቪዲዮ ሾርት ቪዲዮዎች የሚቀመጡበት አዲስ ቻናል ከፍቻለሁ። ሊንኩን ከአስተያየት ሳጥኑ ስፒን አድርጌ አስቀምጥላችኋለሁ። እግዚአብሔር ይባርካችሁ ቤተሰቦቼ። እንግዲህ ዛሬ እንድንካፈል የወደድኩት በፍቅር ዙሪያ በፍቅር ግንኙነት ዙሪያ ተቀላላ ግንዛቤ ልሰጣችሁ የሚችል እና ሚጠቅምን ነገር ነው ማካፈላችሁ። እንግዲህ ብዙ እንደምትማሩበት ተስፋ አደርጋለሁ። የመጀመሪያው ነጥብ በፍቅር ግንኙነት ውስጥ አብራችሁት ይቆያችሁት ሰው በኋላ ካደስማማችሁ ከተለያያችሁ በኋላ እንደ ወንድም ሆኜ ቀርባለሁ ወይም እንደ እህት ሆኜ ቀርባታለሁ ማለት ዘበት መሆኑን እንድታውቁ ያስፈልጋል። በምንም ህግ በፍቅርም ሳይኮሎጂ ሁለት ተቃራኒ ጾታዎች ከተፋቀሩ በኋላ ተመልሰው እንደገና ተገናኝተው እንደ ወንድም አብረው እንደሚቀጥሉ አያምንም። ያው ተመልሶ ያው የድሮ ስሜታቸው የድሮ ፍቅራቸው ላይገረሽ ይችላል። በተለይ ሌላ ግንኙነት ጀምረው ሌላ ትዳር ጀምረው ሌላ ኑሮ ጀምረው እንደገና ያንን የድሮውን ጓደኝነት በማሰብ ወንድሜ ነው እህቴ ናት ብሎ መቀጠል ለስሜታችን ፈተና ሊሆን ይችላል እና ይሄን እውነት ማወቅ ይገባችኋል። ስለዚህ በጥንቃቄ መቀራረብ ያስፈልጋል። እንደዚህ አይነት ነገር ሲፈጠር ጓደኛ ወንድም እህት አድርጎ መቅረብ ሌላ ስሜት ሊከት እንደሚችል ማወቅ የመጀመሪያው ነጥብ እንድታቁት። ሁለተኛው ነገር በፍቅር ሁሌ የማይሳሳት ፍጹም ፐርፌክት የሆነ ሰው መሆን ድብርታም ሰው እንደሚያደርግ ማወቅ አለባችሁ። ሰው አይደለን ሰው ደግሞ የተሰራው በፍቃድ ውስጥ ፍጥረቶች ስላሉ ከብዙ ጉድለቶችና ስተቶች ጋር ነው። ግን በሁሉም ነገር የማልሳሳት አፍቃሪ ሆናለሁ ወይም ማታጠፋ አፍቃሪ ነች ብሎ ማሰብ ማያጠፋ ነው ብሎ ማሰብ ፍጹምነትን ፍቅር ውስጥ መጠበቅ እና ራስን ደግሞ ፍጹም ለማድረግ መሞከር ሁለቱም ለድብርት ያጋልጣሉና ወዘታ ፍቅሩ እንደ ሰው አፍቅሩ እንደ ሰው ሆናችሁ አፍቅሩ። ሰው ደካማ ጎን አለው ይሳሳታል ከስተት ይመለሳል። ደካማ ጎኖች ብዙ አሉት እገዛም ይፈልጉ እነዚህን ሁሉ ተቀብሎ መኖር እንጂ አልሳሳትም አላጠፋም እሱም ሊሳሳት ሊያጠፋ አይችልም ብሎ ፍጹምነትን መጠበቅ ራስን ለጭንቀትና ለድብርት ማጋለጥ መሆኑን መገንዘብ ያስፈልጋል። ይህ ሲባል ግን አይ እንደዛ ከሆነ ከተፈቀደማ መሳሳት ይሻላል ብሎ ደግሞ በራስ ላይ መቀለድ ልክ አለመሆኑን እንድትገነዘብ ያስፈልጋል። ሶስተኛው ነጥብ በፍቅራችሁት በጣም ደስተኛ እንድትሆኑ የሚያደርጋችሁ ምስጋና ሲኖራችሁ ነው። እርስ በርሳችሁ ስትመሰጋገኑ ደስታችሁን ትጨምራላችሁ። የእግዚአብሔርም ቃል ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። የሚሰጥ ማለት ያው ምስጋናን ለምሳሌ መስጠት ከቻለ አንድ ሰው ላመሰገነው ሰው የሚጨምርለት ነገር አለ። እንደገና ደግሞ እሱ በማመስገኑ የሚሰማው ደስታ አለ። በመስጠት የሚገኘውም ደስታ ያገኛል። እና ብዙ ጊዜ የመጠበቅ ያለው ፍቅር የመጠበቅ በቃ ሁሉ የመጠበቅ እንዲያረግልኝ ፈልጋለሁ እንዲያመሰግነኝ እንዲያፈቅረኝ ይፈልጋለሁ እንዲያከብረኝ ፈልጋለሁ ጉድጓዴዎት ሁሉ የመቀበል ብቻ ጨለማ መስጠት የማይወድ እንደነሰው ደስተኛ አይሆንም። ከህብ ሰው እንደዛ ሁሉ አይሆንማ። ሁሉ ሰጪ ሁሉ አፍቃሪ ሁሉ ተንከባካቢ አይሆንም። ሰው ይደክማል። ይልቁንም ማመስገን መስጠት ማፍቀር ደስተኛ ያደረገው ይመጣል አፍቃሪን ሰው። ስለዚህ አንቺ በህይወትሽ ደስተኛ እንድትሆኚ ወይም ወንድሜ ደስተኛ እንድትሆን ፍቅረኛህን ማመስገን ጓደኛህን በደንብ ማበርታት ደስታ እንጨምርል ያደርጋል። ሌላው እንደምታፈቅሩ ሰዎች ከምትናገሩት በላይ በሌላ ምልክት ነው የሚያውቁት። ያው ብዙ ጊዜ በጣም ተናጋሪ ሰዎች ምርጥ ቃል ይናገራሉ አስገራሚ ነገር ይናገራሉ ግን እንደሚናገሩት ደግሞ አይደሉም። አንዳንድ ሰዎች እና ምታፈቅሪ ስትሆኚ ስሜትሽን የሚያቀው ከአይንሽና ከፊትሽ ነው የሚወድሽ ሰው
እውነተኛ ፍቅር ባይንና በፊት ይገለጣል። ወንዱም ቢሆን የሚታወቀው ባይንና በፊቱ ነው። በፍጹም በቃላችን ማማር አፍቃሪ መሆናችንን ለማሳየት ምን ሞክር ሰዎች ጥሩ ነው መናገር ግን እሱ ብቻ አይደለም ይታየውላችሁ ፈልጌ ነው። አፈጮሌዎች በጣም የሚገርም ነገር ተናጋሪዎች አፍቃሪ መሳዮች ግን ማያፍቅሩ የሚያታልሉ ሰዎች ይሄ ይችላልታቸው ያቆራቸው ይችላልታቸው ምርጥ ነገራቸው እንደሆነ ይስማቸዋል ግን በተፈጥሮ ግን ሰዎች አፍቃሪው ወይም አፍቃሪዋን የምትመለከተው አይኑን ወይም ፊቱን እንደሆነ ማወቅ ይገባቸዋል እና ስትዋሽም በዛው ልክ እንደሚታወቅ ተጠንቃቹ ኑሩ ነው በሰዎች። ሌላ አምስተኛው ነገር ምንድነው? ፍቅር አንጻራዊ ነው። በጣም ደስ የሚል ትዝታ አለ እና ደስ የሚለውን ትዝታ ሁላችንም ልንኖረው እንችላለን። ያሳለፍነው ያለፍንበት መንገድ የገባንባቸው ቦታዎች የተጫወትናቸው ጨዋታዎች የዘመናቸው መዝሙሮች የተላወጥናቸው ስጦታዎች ሁሉ ደስ ይላሉ። በቃ እነዛ ትዝታዎች ሁሌ ህይወታችን ላይ ትልቅ የሚባሉ ትዝታዎች አንዱ ናቸው። ስለዚህ ሁልጊዜ ጥሩ ትዝታ እንዲኖራችሁ ስሩ። ደስ የሚል ትዝታ ቢኖራችሁ ጥሩ ነው። የምታቆዩት ለልጆቻችሁ የምትነግሩት ስታስቡት ደስ የሚላችሁ አንድ ታይም ስትጨፍኑ ምን የብሩ ጊዜ ነው እንድትሉ የሚያረጋግጥ ትዝታ እንዲኖራችሁ ጥረት አድርጉ። ምክንያቱም ፍቅር ትዝታም ጭምር ነው። ደግሞ መጥፎም የጉዳት የሀዘንም ደግሞ ስሜት አለው። ከፍተኛ መሰበርም አለው። በፍቅር ውስጥ መሰበር አለ። ሁሌ አንድ ሰው እኩል አይፋቀርም። አንድ ፍቅረኞች አንድ አይነት ወገን የሆኑ ፍቅረኞች እኩል አይፋቀሩም። አንዷ በጣም ትወዳለች፣ እሱ ደግሞ ግድ የለሽ ይሆናል። ስብራት አለው፣ ህመም አለው፣ ስቃይ አለው። ሊጎዳት ይችላል፣ ጉዳትም አለው። ትቶ ሊሄድ ይችላል፣ ሊከዳ ይችላል። በፍቅር ህይወት ደግሞ ስብራትንም ጭምር የምናስተናግድበት ነው እና አንጻራዊ ስሜት ነው። መልካምና በጎ ትዝታም አለው፣ ደግሞ ይሄኛውም ስሜት አለው። አንድ ብቻ ስሜት ግን አይደለም። እንደዚህ አይነት ነገር ስላለ ሊገጥማችሁ ይችላል። የተሰበረ ልብ ያላችሁ ሰዎች በፍቅር ህይወታችሁ ይሄ ኖርማል ነው፣ ሊኖር የሚገባ ነው፣ የሆነ ነው። ከዚህ በኋላ ደግሞ ህይወታችሁን በሌላ አንግል ደግሞ ማየት ነው፣ በሌላ አቅጣጫ ማየት ነው እንጂ ተስፋ ቆርጣችሁ ምንም ከዚህ በኋላ ህይወት በዚህ ልክ ነው ብላችሁ አትደምድሙ። ፍቅር አንጻራዊ ነው። ዛሬ ሀዘናችሁ ከሆነ ነገ ደግሞ ትስቃላችሁ። እግዚአብሔር ቃል እንደዚህ ይላል፣ ማታ ለቅሶ አለ፣ ጠዋት መዝሙር ነው ይላል። ሳቅ ነው፣ ደስታ ነው። እግዚአብሔር ሁሉ ህይወትን በአንድ አይነት መንገድ አይለካም፣ አንድም አያረግም። ዛሬ ካዘናችሁ ነገ ትስቃላችሁ፣ ዛሬ ከፋችሁ ነገ ትደስታላችሁ። እና ህይወት አንጻራዊ መሆኑን መገንዘብ ይሄም ሁለት መልክ እንዳለው ማወቅ ይገባል። ሌላውን ደግሞ በሌላ ጊዜ እናያለን። ይቆየን። እግዚአብሔር ይባርካችሁ። የሰማኑን በልቦናችሁ ጻፍልን። ቀሲስ አሸናፊ ነኝ።